رمضان كريم دي جلنا قويتي خشلنا زيكم كوما مسوم سمتم مدبر رحمن يا دبلنا زيكم كوما مسوم سمتم مدبر رحمن يا دبلنا ጤና ስጥልኝ አዚስ ቤተሰቦች እንደናችሁ ደህና ናችሁ ሁላችሁም በመላው ዓለም ለምትኖሩ ደህና ሆኑልኝ ጤና ሆኑልኝ እንደዚሁም ለመላው ሙስሊሞች እንኳን አደረሳችሁ ይያልኩን ሸህሩ ረመዳን ይያልኩን ዛሬ ተፈላጊው ተናፋቂው የሚጠበቀው ሁልበት መረህ መጥቷል እዚህ ጋር ሁልበት መረህ አብሽወጥ እሱን ለማዘጋጀት ሰኔ በመሰራበት መንገድ ከተጠቀማችሁ ተጠቀሙበት ተናፋቂው እዚጋ አለላችሁ አዚጋ ያዘጋጀሁት አብሽወጥን ወይም ሁልበት መረህ በተለያየ ስጋ መስራት ይቻላል በከብት ስጋም እንደዚሁም በፍየል ስጋ አዚጋን ያዘጋጀሁት የፍየል ስጋ ነው አዚጋ ደግሞ ጭራ ነው አዚጋ ምላስ አለኝ አዚጋ የፍየል ቅልጥም አለ ወይም ከራኤን እንለዋለን እሱን ተጠቀማለሁ ግን ዋናው ነገር እዚህ ጋር ጎሏል ውጪ በመኖራችንም ጉዳታችን እዚህ ጋር ነው ጨንጓራ ከጨንጓራም ሰምበር እንግዲህ መጋላ ጉዶን ሰላም ማለት ነው እንጂ ምንም ማድረግ አይቻልም ምክንያቱም ውጪ ያለው ጨንጓራ አይጣፈጥም ወይም ሽታ አለው ስለዚህ አይገባም ውጪ ውስጥ እኔ ቤት እዚህ ጋር ቅልጥም ውጪ ለምትኖሩት ቅልጥም ከገዛችሁ ወይም ከራይን ከገዛችሁ ስጋ ቤት ተጠንቀቁ ፕሊዝ የበግ ይሸታል ወጣችሁን ያበላሽባችኋል የፍየል መሆኑ ካረጋግጣችሁ ብቻ ግዙ እዚህ ጋር አሁን ሌላ ያዘጋጀሁት አታክልት አይነቶች እዚህ ጋር ግማሽ ኪሎ ሽንኩርት አለኝ እሱም ሻሎ ሽንኩርት ነው እዚህ ጋር ቀጫጭን ስለሆነ ሁለት ፍሬ አዘጋጅቻለሁ ግሪን ኦኒየን ግሪን ኦኒየኑን የምጠቀመው አረንጓዴውን ክፍል አልጠቀመው ምክንያቱም ወጡን ሌላ ኸምዘራ ወይንም ኮሪያንደር ቅጠል ስለሚገባበት የባለጠ እንዳ ግሪን እንዳያረግብኝ አረንጓዴ እንዳያረገው ነጭውን ክፍል ብቻ ነው የምጠቀመው እዚህ ጋር ቲማቲም አለኝ ትንሽ በርከት ያለ አምስት ፍሬ ቲማቲም እንደዚሁም እዚህ ጋር በርበሬ አለኝ አንድ ካብ በርበሬ ነው የምጠቀመው እንደ ቤታችሁ ወይም እንደ በርበሬ አይነታችሁ ይወሰናል እኔ ግን በርበሬ ቆንጆ በርበሬ ስለሆነ አንድ ካብ ተጠቀማለሁ እዚህ ጋር ኮሮሪማ አለኝ ዘይት አለኝ ዘይት ግማሽ ካፕ ነው ሁልበት ወይም አብሽ ይሄ ነው ዋናው ምርጡ ጤናማው አንድ ካብ አዘጋጅቻለሁኝ እዚህ ጋር ወጥ ቅመም አለኝ እዚህ ጋር ማጅ ተጠቀማለሁኝ ማጅ ለምትጠቀሙ ከወደዳችሁት መጠቀም ትችላላችሁ በተረፈ የናንተ ቤት ይወስነዋል እዚህ ጋር ጨው አለኝ ነጭ ሽንኩርት እዚህ ጋር አቀረብኩ ምክንያቱም በረዶ ቤት ውስጥ ስለላ መጨረሻ ላይ ስለመጨምረው አሁን ካስገባሁት ይጠቁርብኛል ስለዚህ ኮሪያንደር ቅጠርና ነጭ ሽንኩርቱን በኋላ ነው የሚወጣው እዚህ ጋር አሁን ማስከተለው ውሃ እንደምታዩት ፈልቷል እዚህ ጋር ያቀረብኩት ለአንድ ሊትር አብሽ እንደ ሽሮ እንደ ቤታችሁ ይወስነዋል እንደ ሽሮ ውሃ የሚያነሳና ውሃ የማያነሳ ነው እናንተ ናችሁ የምታውቁት እኔ 5 ሊትር ውሃን ያዘጋጀሁት ለ5 ሊትር ውሃ አንድ ካፕን ያዘጋጀሁት እና አሁን የምጨምረው ቅልጥሙን ነው ሌላ ምንም ነገር አልጨምርም ሁሉም እነዚህ ስጋዎች በቀደም ተከተል ስለሚበስሉ የትኛው ቀድሞ ይበስላል የትኛው አይበስልም ለሚለው እናንተ ቀድመን ተከተሉን ጠብቀን ነው ማስራት ያለብን አሁን እዚህ ጋር አብሽ ትንሽ በሰል እንዲልልኝ እሱን አስከትላለሁኝ ጨምራለሁኝ ሌላ ከዛ በኋላ የትኛው ለሚለው ትንሽ ጠብቄ አታክልቶቹ ናቸው የሚቀድሙት ከዛ ይያልኩኝ እንደ ቀደም ተከተሉ እናየዋለን ተናፋቂው ሁልበት መረህ ተወዳጁ ጤናማው ብየዋለሁ ሌላ ስምም አለው ለኔ ሽመልስ ሽውን ይመልሳል እንግዲህ አብሽን ከጨመርኩኝ በኋላ ለአንድ ለ20 ደቂቃ ያህል በሃይ ሂት አብሽን አብስየዋለሁኝ አሁን እዚህ ጋር እንደምትመለከቱት
እዚህ ጋር እንደምትመለከቱት ቅመማ ቅመሞቹን፣ ሽንኩርቱን፣ ቲማቲሙን ፈጭቼዋለሁኝ። ሽንኩርቱና ግሪን ኦኒየኑን ከትፌዋለሁኝ። በርበሬውን፣ ዘይቱን፣ ቅመሙን ሁሉን ነገር አንድ ላይ አደበላልቄዋለሁኝ። እዩት ሲያምር። አሁን እዚህ ጋር ይገባል አለቅልቀን መጨመር አለብን። አሁን እንግዲህ ይሄ ትንሽ በሰል ካለ በኋላ አሁን ከዚህ ከቀረብኩ ስጋዎቹ የሚቀድመው የበሬ ስጋ ቢሆን ኖሮ እሱ ይቀድም ነበር። አሁን እዚህ ጋር ግን የፍየል ስጋ ስለሆነ ማስቀድመው ጭራውን ነው። ከዛ እያለ ይቀጥላል። ከጭራው በኋላ ስጋው ይገባል። መጨረሻ ላይ ነው ምላስ የሚገባው። እኩል ሰዓት አይገባም። አሁን ከአሁን ሰዓት በኋላ ሀይ ሂትን ወደ ሚዲየም ሂት እንለውጠዋለን። እንግዲህ ተመልካቾቼ ለግማሽ ሰዓት ያህል አታክልቱን ከጨመርኩኝ በኋላ በዚህ መልኩ በሚዲየም ለው አብስየዋለሁኝ። አሁን እዚህ ጋር ማስከትለው ጭራውን ነው። የጭራው ስጋ ይገባል ማለት ነው። ማለትም ቀነዋ እሱን ካስገባን በኋላ በርበሬያችሁንና አብሻችሁ ቀጠን ብሎ የሚታያችሁ ከመሰላችሁ፣ ወይንም አንዳንድ ሰው ወፍራም አብሽ ነው የሚወደው፣ አንዳንድ ሰው ደግሞ ቀጠን ያለ ነው የሚወደው። ስለዚህ ቀጠን ብሎ የሚታያችሁ ከሆነ መጨመር ትችላላችሁ፣ በርበሬም እንደ ፍላጎታችሁ። እኔ ይሄ የኔ ቤት ህግ ነው። እዚህ ጋር አሁን ማጂ ያዘጋጀሁት አለኝ። ሶስት ማጂ ፍሬ ማጂ ጨምርበታለሁ። በማንኛውም ሰዓት መግባት ስለሚችል አልተለመደም። ሁልበት መረክ ውስጥ ማጂ ይሄ የኔ ሚስጥር ነው። እንግዲህ ዛሬ በአደባባይ አውጥቼዋለሁ። ከጠቀማችሁ ወይም ከወደዳችሁት ሞክሩት እና ማጂ የምትጠቀሙ ከሆነ ብቻ ያጣፍጠዋል። አሁን ለው ሂት ላይ ነው የምናደርገው። አሁን ትንሽ ጭራው ቀናው ከበሰለ በኋላ አስከትለን ስጋውን እንጨምራለን ለግማሽ ሰዓት ያህል ወይም አይታችሁት። ምክንያቱም አንዳንድ ጭራ ጠንካራ ነው ወይ ትንሽ ነው ትልቅ ነው አበሳሰሉ ይወስናል። ትንሽ እንደ መብሰል ነገር ሲያመጣ አስከትሉ፣ በደንብ እንዳይበስል። ምክንያቱም ሌላ የሚገባ ነገሮች በቅደም ተከትሎ ስላለ በደንብ እስከሚበስል ድረስ እንዳጠብቁት። እንግዲህ ተመልካቾቼ ከግማሽ ሰዓት በላይ አብስየዋለሁኝ። ጭራው ትንሽ በዚህ መልኩ በስሏል። አሁን ስጋውን አስከትላለሁኝ። እሳቴን እንደምታዩት በጣም ለው ላይ ነው ያለው። እንግዲህ ተመልካቾቼ እንደምትመለከቱት በጣም ለው ሂት ላይ ወጣችን ይሄንን ይመስላል። አሁን እስካሁን ድረስ ድንችና ሌላ ነገሮችን አልጨመርኩም፣ እንደምታዩት ነው። እሳቱ የሚታያቸው ከሆነ እዛ ጋ ነው ያለው። በጣም ለው ሂት ነው። አሁን ድንቼን እጨምራለሁ። እንደዚሁም ምላስ እና ድንች እኩል ነው የምጨምረው። በተለይ ወጣችሁን የምታሳድሩ ሁልበት መረክ ወይም አብሽ ወጥ የሚጣፍጠው ልክ እንደ ዶሮ በማግስቱ ነው። ስለዚህ ዛሬ ማንጠቀመው ከሆነ ወይም ለነገ የሚያድር ከሆነ ምላሱን የሚበስል ከሆነ በጣም ላልቶ ስለሚያስጠላ ድንችና እሱም እኩል አስገብተን ለው ሂት ላይ አድርገን ወዲያውኑ ማጥፋት እስከሚበስል ድረስ እንዳንጠብቀው። እንደዚሁም ነጭ ሽንኩርቴንም አሁን ነው የምጨምረው። በርከት አድርጌ ነው ነጭ ሽንኩርት የምጨምረው ሊወጣ ሲል።
እንግዲህ እንደምትመለከቱት ኮሪያንደር እዚህ ውስጥ አስቀምጫለሁኝ ወይንም ድንብላል ቅጠል። ይሄን ድንብላል ቅጠል ባለፈው ቀን አጥቤ ያዘጋጀሁት ነው። አሁን 10 ቀንም አልፎታል። እንደምትመለከቱት ትንሽ ትንሽ ይበላሻል እንጂ ሌላው በብዛቱ ደህና ነው። አሁን ይሄንን እፈጨዋለሁ። ስፈጨው በሌላ ውሃ አልፈጨው፣ ምክንያቱም ይሄ ወጤ አሁን ለመጥኝ ያዘጋጀሁት ስለሆነ ስላልወፈረ ድረስ ሌላ ውሃ ከጨመርኩበት ወጤን ሊያቀጥንብኝ ስለሚችል በራሱ ፈጨዋለሁ። ነጭ ሽንኩርቱንም ድንቹንም ምላሱንም እኩል አንድ ላይ ነው የጨመርኩት። እሳቱን እንደምትመለከቱት በዚህ መልኩ ለው ነው ያለው። ምላሳችንን ስንጨምር እኩል እንጨምረው ከሌላው ጋር። አስቀድሞ ከበሰለ የሚያድር ከሆነ አይጣፍጥም፣ በጣም ይበስላል። እንግዲህ ተመልካቾቼ እንደምትመለከቱት በቅቶታል። ለውሂት ላይ ነው ያለው። ልክ ምላሱን መብሰሉን የምታረጋግጡት ድንቹን በጣም ከመብሰሉ በፊት እንደዚህ ያዝ ሲያደርግ ይበቃዋል፣ ምክንያቱም ሊገነፋ ስለሚችል። በዚህ መልኩ እናየዋለን። እንግዲህ ተመልካቾቼ በስተመጨረሻው ይሄንን ይመስላል። ሁልበት መርሃችን ወይንም አብሽ ወጣችን ደርሷል። እንደምታዩት እንደምትመለከቱት ነው። አብሽ ወጥ ሲበላ በተለያየ ማባያ አለው። እዚህ ጋር አሁን እንደምታዩት እዚህ ጋር ሁልባ፣ ይሄኛው ሁልባ ነው። ሁልባ የሚሰራው በጥሬ አብሽ በቃሪያ ነው። እሱን ሌላ ጊዜ አስቀምጠዋለሁኝ። እዚህ ጋር ደግሞ ዱቀሱ ነው። ዱቀሱ በ ቆንዶ በርበሬ በተልባ የሚሰራ ነው። እሱም እንደዛው ቃሪያ ለሚፈልግም ማባያ ቃሪያ አለ እዚህ ጋር። እዚህ ጋር ደግሞ ሰናቢ ይባላል። ሰናቢ የሚሰራው በሰናፍጭ ነው። እንደ ሰናፍጭ የሚያቃጥል ነው። በተለያየ መንገድ መብላት እንችላለን። ሰናፍጭ ብላችሁ የምትጠይቁኝ ብዙ ዘመዶች አላችሁ። አሁን እኔ ለጊዜው ስላለኝ ነው ለማዘጋጀት አልተዘጋጀሁበትም። ኢንሻአላ ካለን ለኔክስት ኢየር ወይንም ሌላ ጊዜ አስቀምጠዋለሁኝ። ስለዚህ በጣም የምወደው ምግብ ነው። ማንነቴን የሚገልጽልኝ ሁልበት መረህ አብሽ ወጥ ነው። ይቅርታ አድርጉልኝ እርጉዞች ካላችሁ ይሄንን በምትመለከቱበት ሰዓት። ስለምወደው ብቻ ነው ዛሬ ይሄን የተናገርኩት። ኢንጆይ አድርጉት። ፕሊስ በተቻላችሁ መጠን ፌስቡክ ላይ ማንኛውንም ነገር ላይ ሼር ብታደርጉልኝ ደስ ይለኛል። በሼር በማድረግ ሰብስክራይብ፣ ኮመንት በማድረግ ተባበሩኝ። ከወደዳችሁት ብዬ ነው፣ ግን እንደምትወዱት እርግጠኛ ነን። ማንነታችን ነው። باري تمام.